ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ አንድ ጥብቅ መረጃና ሌሎች ዜናዎችን ያካተተው የኛ ቲቪ ዜናችን ተጀምሯል አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ በቅድሚያ በፌደራል መንግስቱ በሽብርተኝነት የተፈረጀውና ዳግም ሰኔ 21 ቀን 2013 መቀለን የተቆጣጠረው የህዋት ቡድን አሁን ላይ ከፍተኛ የሚባለው የጦር ኃይሉ በመከፋፈል ደረጃ መድረሱን ማስረጃዎች በመውጣት ላይ ይገኛሉ። በተለይም በቀርመው የክልሉ ርዕሰ መስተዳደር ዶክተር ደብረጽዮን ገብረሚካኤል በጀነራል ጻርቃን ገብረተንሳይና በጌታቸው ረዳ መካከል ምድር ላይ የሚታዩ የዓላማና የሐሳብ ልዩነቶች መታየታቸውን ለማመሳከር በተለያየ ጊዜ የሚሰጡት መግለጫና ባለፈው ሳምንት በጌታቸው ረዳ ላይ መተኮሱ በመረጃነት የሚጠቀሱ ናቸው። ይህንን ልዩነት መነሻ በማድረግ ከወራት በፊት በመከላከያ ሥራይቱ የተገደሉት አቶ ስዩም መስፈን፣ አቦይ ጻሃየና አስመላሽ ወልደ ሰላሴ እንዲሁም ኮሎኔል ኪሮስ ሃጎስ ለመገደላቸው ጌታቸው ረዳ በሰዓቱ ተጠያቂ እንደሆነ ጣቶች እየተቀሰሩበት ይገኛልም ተብሏል። ህዋት መቀለን ከተቆጣጠረ በኋላ በትግራይ በጌታቸው ረዳ ላይ የተተኮሰው ጥይት በገዛ ጓዶቹ የተላከበት ሳይሆን እንዳልቀረም ምንጮችን ዋቢ በማድረግ የማህበራዊ አንቂዎች ከቀናት በፊት ጉዳዩን ሲቀባበሉት እንደነበረ የሚታወስ ነው። ጌታቸው ረዳ አይመታ እንጂ አብራውት የነበሩ ጠባቂዎቹ የጥይቱ ሰለባ እንደነበሩ የሚታወስ ነው። ህዋት ገዢ ሆኖ በቆየባቸው 27 ዓመታት ጌታቸው ረዳ ከቁንጮቹ አመራሮች ይመደብ እንጂ ሰባት ነጋን ጨምሮ ከፍተኛ ትግራዋይ አመራሮች በጌታቸው እምነት እንዳልነበራቸውና ሚስጥሮቻቸውን አሳልፈው ይሰጥብናል የሚል ስጋት እንደነበራቸው በጋሃድ ሲናገሩ እንደነበረ የአደባባይ ሚስጥር ሆኖ አልፏል። ምናልባትም ጌታቸው ረዳ ላለፉት ዓመታት በህዋት አመራሮች ይደርስበት የነበረውን ግፍና ጫና ለማካካስ በጦርነቱ ጊዜ አብሮ ታጋዮችን አሳልፎ ሰጥቶ ይሆን ለሚለው ጊዜ የሚፈታው ጉዳይ ሆናል። ይሁን እንጂ በአሁን ሰዓት ሽብርተኛ ተብሎ የተፈረጀው ህዋት መቀለ ከገባ በኋላ በእንደርታ ኢሮብና ሌሎች የትግራይ ተወላጆች ላይ በድብደባ ብሎም ከፍተኛ ቁጥር ያላቸው ዜጎችን በመግደል ላይ እንደሚገኝ የሰብአዊ መብት ድርጅቶችና ዓለም አቀፍ የሚዲያ ተቋማት ሽፋን ሰጥተውት በመዘገብ ላይ ይገኛሉ። በስልጣን ሽኩቻና በጦርነቱ ህዋት የደረሰበትን ሽንፈት ተከትሎ እርስ በርሳቸው መገዳደላቸው እንደማይቀር በምስራቅ አፍሪካና መካከለኛው ምስራቅ የፖለቲካ ተንታኝ የሆኑት አቶ ንጉሴ ብርሃኑ ተከታዩን ብለዋል። ጦርነትን ባህላዊ ጭፈራችን ነው ብሎ የሚያምን ስነ ልቦና ሁሉ ነገር መፍትሄው ምንድነው? ጦርነት ነው ማለት ነው። ይሄ ሲቪል የሆነ የዳያሎግ እንትን የላቸውም ኳሊቲ የላቸውም ማለት ነው። ሶ ወደ አሁን እንደዚህ በቆረጣም ይሁን በጎሪላ ፋይቲንግ ከተማ ገቡ። አሁን የሚቀጥለው ስልጣን ማን ያዝ ነው። የተማረ የሰለጠነ ምናምን ክራይቴሪያ አይደለም ለነሱ። እኔ እንትን ላይ ይሄን ሀል ጦር ደምስሼ እንዲህ ይሄን ከተማ ተቆጣጥሬ የሚል አንድ ግሩፕ አለ አይደል? እነሱ የሆነ አድቫንቴጅ ፈልጋሉ። እዚህ ጦርነት ላይ የሆነ ጀብድ ፈጽም ያለው ወይም የሆነ ነገር አድርግ ያለው ብሎ የሚያስብ ሁሉ ስልጣን ላይ መውጣት ይፈልጋል። ሁሉም ደግሞ ጦርነት ላይ ያለው መስዋዕትነት ከፍ ያለው ብሎ የሚያምን ሰው አንፎርቹኔትሊ ደግሞ ለዚህ የተረፉት አሁን እነማን ናቸው? ምንም እዚህ ግባ የሚባል ልምድና ተሞክሮ የሌላቸው የትግራይ ወጣቶች ናቸው አሁን ከተማ ውስጥ ያሉት። እና እነዚህን ሰዎች ራሱ ቴም ማድረግ you know ማለማመድና ትንሽ አደብ ማስገዛት ለትልልቆቹ ፈተና ነው የሚሆንባቸው። ስለዚህ ቀድም ያልከው ምናልባት እርስ በርስ የመጨራረስ ነገር ውስጥ ሊገቡ የሚችሉበት ሁኔታ ሰፊ ነው። ሲቪል በሆነ መንገድ ስልጣን ካለስ መጨረሻው እሱ ነው። አብሮህ የሚውልና አብሮህ የሚበላ የሚጠጣው የሆነ ሰዓት ላይ መከዳዳቱ ምናምን የተለመደ ነው። ጦርነት በእንደዛ ነው። አፍሪካ ውስጥ ሁልጊዜ ይሄ ነገር የተለመደ ነው። በጣም ታማኝ በሚባሉ ሰዎች ናቸው ትልልቅ የፖለቲካ እና እነዚህ የጦር ጀነራሎች የሚገደሉት። የፓትሪስ ሉሙምባን ታሪክ ካየኸው የተገደለው በሞቡቱ ሴሴሴኮ ነው። ሞቡቱ ሴሴሴኮ በጣም የፓትሪስ ሉሙምባ ቀንጅ እጅ የሚባል ሰው ነው። ግን ለቤልጅየሞች አደረና ፓትሪስ ሉሙምባን ገሎ ስልጣን ያዘ። ማን ወንድሜ ነው የገደለኝ ነው የሚለው።
አሁን አሁን ነው ጀግና እየሆነ የመጣው እንጂ በሞቡቱ ሴሴኮ የዲሞክራቲክ ኮንጎ ሪፐብሊክ የስልጣን ዘመን ፓትሪስ ሉምባን ስሙን የሚጠራው ሰው አልነበረም። መላው አፍሪካ ሲያደንቀው ነው። እነ ቶማስ ሳንካራ እነዚህ የታወቁ የአፍሪካ የጦር ሰዎች የሳውዝ ሱዳንም እንደዚሁ አይተማመኑ ሲዋጉ ነው ጓድ ጓድ የሚባባሉት እንጂ ወደ ስልጣን ዋጋ ሲመጡ አይተማመኑም። አንዱ ለሌላው አይተኛም። ስለዚህ የጌታቸው እኔ እንደውም አንዳንዴ እንደው ፕሪዲክሽን እንዳይመስልብኝ እንጂ የጌታቸው ረዳ የህይወት ዘመኑ ራሱ በጣም አጭር ነው የሚመስለኝ። ምክንያቱም ሰውየው ሽሩድ ነው በተፈጥሮ። ይሄ ሰው ማያከብር ያው ከሚናገረው ነገር የምትሰማው ነው ብዙ ጊዜ። ሰው የመናቅ ከፍተኛ እንትን አለው። ከዛ ደግሞ የሚናገረው ነገር ብዙ አቅም ጧት ባዛው አንድ ቪዲዮ ክሊፕ ላይ ራሱ ብታየው የሆነች ቦታ የተናገራት ነገር ቶታሊ የሚቃረን ነገር በዚህ በኩል ሲያወራት ሰማዋለሁ። ተስፋ የመቁረጥ የመነበሳጨት የመናደድ ነገር አለ። ይሄ በተለይ በተለይ እነሱ የሚያስቡት ኢትዮጵያን አይደለም። አማራው እንዲያረጋግ ኤርትራው ተደረች እንዲያረጉን በዘር ነው የሚለኩት። ኢቭን ሽንፈታቸውና ድላቸውን የሚለኩት በኮዝ አይደለም በምክንያት ተመስርተው አይደለም። በቃ እንትን ብሄር እንዲያረጋግ ነው ወይም እንትን ብሄርን ቅስሙን ሰበር ነው አከርካሪውን መታ ነው ሲባባሉ የምትሰማው። ኢትዮጵያ እንደዚህ አይነት ኋላ ቀር የሆነ ፖለቲከኞች አያስፈልጋት። እኔ ለኔ ጋርቤጅ ነው። ግን የዚህ መዳኒቱ ምንድነው? የኢትዮጵያ ህዝብ የሰለጠነ ግምገማ ማድረግ ሲጀምር ነው። የሰለጠነ ግምገማ ማለት ትግሬ ስለሆንክ ብቻ ህዋትን መደገፍ፣ የአማራ ብልጽግና ስለሆንክ ብቻ አማራ ስለሆንክ ብቻ የአማራን ብልጽግና መደገፍ ወይም አብን መደገፍ፣ ኦሮሞ ስለሆንክ ብቻ ኦህዴድን ወይም ተያያዥ ነገሮችን መደገፍ፣ ክርስቲያን ስለሆንክ ብቻ አንዱን የፖለቲካ ድርጅት ደግፈ ሌላውን መቃወም። ኢህአዴግ ወደዚህ ደረጃ ነው ያወረደን። እኔ በጣም በቃ ኢህአዴግ እስካሁን ድረስ ያለው አገዛዝ የኢትዮጵያን ህዝብ የማይገባው ደረጃ ላይ አውርዶታል ነው የምለው። ያንን ካላቆምን በስተቀር የኛ ሀገር መከራ እንዲህ በቀላሉ የሚቆም አይመስለኝም። ታላቁ የኢትዮጵያ ህዳሴ ግድብ ከዚህ በኋላ የተባበሩት መንግስታት የጸጥታው ምክር ቤት የመወያያ አጀንዳ ሆኖ አይቀርብም ሲል የውጭ ጉዳይ ሚኒስትር ገለጸ። ይህ እውነት ትላንት ምሽት በነበረው የምክር ቤቱ ውይይት ላይ የተረጋገጠ መሆኑን የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ላይ ተናግሯል። በውይይቱ አቋማቸውን ያሳዩ ሁሉም የምክር ቤቱ አባል አገራት በሚባል ደረጃ ድምጽታቸው ይለያይ እንጂ ጉዳዩ ወደ አፍሪካ ማቀፍ እንዲመለስ ተናግሯልም ብሏል። የለኛ ዲፕሎማሲ ትልቅ ስኬት ነው ያሉት አምባሳደር ዲና ምክትልና የውጭ ጉዳይ ሚኒስትር ደመቀ መኮንን ባለፈው ሳምንት በኢትዮጵያ ከሚገኙ የናይል ተፋሰስ ሀገራት አምባሳደሮች ጋር ያደረጉት ውይይት እንደነበረ አስታውሰው ውይይቱን በጣም የሚያግባባ ነበረም ብሏል። ግድቡ የልማት እንጂ የጸጥታ ጉዳይ አለመሆኑንም ተግባብተን ተነጋግረናልን ብሏል። የአረብ ሊግ ለጸጥታው ምክር ቤት የጻፈው አድሏዊ የነበረ ድብዳቤ አፍሪካን የሚያስከፋ ነበር ሲሉ የተፋሰሱ ሀገራት አምባሳደሮች መናገራቸውንም አያይዘው ገልጸዋል። በህዋት አማጺ ቡድን ተሰብሯል ያሉት የተከዜ ወንዝ ድልድዩ እንደገና እንዲሰራ ስራዎች ተጀምሯልን ብሏል። ቃል አቀባዩ አምባሳደር ዲና በትግራይ ክልል የሰብአዊ ረጂና ተራዶ ድርጅት በረራ እንደተፈቀደላቸው ያስታወሱት ዲና በረራዎቹ ወደ አገር ውስጥ ሲገቡም ሆነ ሲወጡ በአዲስ አበባ በኩል የሚከናወን ሆኖ በረራ የሚደረገውም ወደ መቀለና ሽራ አውሮፕላን ማረፊያዎች ነው ብሏል። የአስፈላጊው ፍተሻ ከተደረገ በኋላ የሚከናወን መሆኑንም አያይዘው ገልጿል። ከቅርብ ጊዜ ወዲህ ደቡብ ሱዳን በተለይ ከኢትዮጵያ ጎን የመቆም ዝንባሌ ማሳየቷም በበጎ ይጠቀሳልም ብሏል። ኢትዮጵያ በዚህ ክረምት ለጎረቤት አገራት 1 ቢሊዮን ችግኝ እንደምትልክም ነው አያይዞ የገለጹት። ከሳውዲ አረቢያ ዜጎችን የማስመለስ ተግባር ተጠናክሮ እንደቀጠለም በመግለጫው የተነሳ ሲሆን በዚህም እስካሁን በየዕለቱ 7 እና 8 ጊዜ እየተከናወነ በጥቅላላው 99 በረራዎች ተደርገው 21182 ዜጎች ወደ ሀገራቸው ተመልሰዋልም ብሏል። ቃል አቀባይ አምባሳደር ዲና ሙፍቲ የኢትዮጵያ ኤምባሲዎችን የመቀነሱ ውጥን አጠቃላይ መስሪያ ቤቱን የማዘመን ሂደት ሆኖ ከገንዘብ ብቻ ሳይሆን ከስራ ውጤታማነት ጋር የተያዘ መሆኑን ጠቅሰው
ይዘጋሉ የተባሉት ኤምባሲዎች የትኞቹ እንደሆኑ ግን ከመናገር መቆጠባቸውን DW በሐተታው ገልጿል። በትናንትናው ዕለት እስከ እኩለ ሌሊት ድረስ መቀመጫውን ኒውዮርክ ያደረገው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ታላቁ የህዳሴ ግድብ ዙሪያ መክሯል። በስብሰባው ላይ የኢትዮጵያ ውሃ መስኖና ኢነርጂ ሚኒስቴር ዶክተር ኢንጂነር ስለሺ በቀለ የተሳተፉ ሲሆን ከሶስቱ ሀገራት ሚኒስቴሮች በተጨማሪ በአፍሪካ ቀንድ የተባበሩት መንግስታት ድርጅት ልዩ መልእክተኛም የተባበሩት መንግስታት ድርጅት የአካባቢ ጥበቃ ኃላፊ የወቅቱ የአፍሪካ ህብረት ሊቀመንበር የኮንጎ ዲሞክራቲክ ሪፐብሊክ ዲፕሎማት ለተሰብሳቢዎቹ ማብራሪያ ሰጥተዋል። የምክር ቤቱ አባል ሀገራቶችም የኢትዮጵያን አቋም በመደገፍ እዛው ምክር ቤቱ በጠራው ስብሰባ ላይ በተወካዮቻቸው በኩል የሚከተለውንም ብለዋል። በኢትዮጵያ ትግራይ በኢትዮጵያ ሱዳን አልፋሻግ ያለው ውጥረት ፈረንሳይን ያሳስባል። ያለ ስምምነት በሚደረግ የግድቡ ሙሌት የግብጽን ህዝብ የሚያጋጥመው የውሃ እጥረትም ሆነም የኢትዮጵያ ህዝብ ችግሮችን እንረዳለን፣ ፈረንሳይም በአፍሪካ ህብረት የሚደረገው ድርድር ትፈልጋለች ሲሉም የፈረንሳዩ ተወካይ የተናገሩ ሲሆን ቻይና የሶስቱን ሀገራት በናይል የመጠቀም ፍላጎት ታበረታታለች፣ ትደግፋለች። ቻይናም በአፍሪካ ህብረት የተደረገውን ጥረት ታደንቃለች። አለመግባባቱም በ2015 የመርህ ስምምነት መሰረት እንዲሆንም እንፈልጋለን። የአፍሪካ ህብረት ሀገራት ቀጠናዊ ችግሮችን በትብብር እንዲፈቱ ያስፈልጋል። ድርድሩ ወደ አፍሪካ ህብረት እንዲመለስም እንፈልጋለን ሲሉም የቻይናው ተወካይ ተናግረዋል። የሜክሲኮ ተወካይ በበኩላቸው የግድቡን ሶስትዮሽ ድርድር በቅርበት ስንከታተል ነው የቆየነው። አፍሪካዊ መፍትሄ ለአፍሪካዊ ችግሮች በሚለው መርህ መሰረት እንዲሆን የሜክሲኮ ጽኑ ፍላጎት ነው ሲሉም ተናግረዋል። የናይል ውሃ የሁሉም ተፋሰሱ ሀገራት ነውና ስምምነቱ የላይኛው ሆነ የታችኛውን ሀገራት በማይጎዳም ፍትሃዊ ስምምነት ሆኖ እንዲቋጭ ፍላጎታችን ነው ያሉት የህንዱ ተወካይ አለመግባባቱ በሶስትዮሽ ሀገራት በኩል በአፍሪካ ህብረት ስር በሚደረግ ድርድር እንዲፈታም እንጠይቃለን ሲሉም ተናግረዋል። በሌላ በኩል የአሜሪካ ተወካይ በበኩላቸው የግድቡን አለመግባባት ለመፍታት እጅግ ምርጡ አደራዳሪ የአፍሪካ ህብረት ነው፣ ሀገራቱ አፍሪካ ህብረት በሚያደራድረው ድርድር ላይ እንዲመለሱ የአሜሪካ ፍላጎት ነው ያሉ ሲሆን የጸጥታው ምክር ቤት የሱዳንና ግብጽን ጉዳይ ከኢትዮጵያ ሉዓላዊነት ጋር ለመምከር በሚደረገው በዚህ ጉባኤ ሶስቱ ሀገራት ወደ ድርድር ይመለሱ ዘንድ የኬንያ ፍላጎት ነው ያሉት ደግሞ የኬንያው ተወካይ ናቸው። ድርድሩ አፍሪካዊ መፍትሄ ለአፍሪካዊ ተግዳሮቶች በሚለው መርህ መሆን አለበት። የ2015ቱ ስምምነት ላይ ተመስርቶ ወደ ድርድር መመለስ ሁሉንም የሚጠቅም ነው ሲሉም ተናግረዋል። ሌላኛው ደግሞ ብሪታንያ ሶስቱ ሀገራት ከስምምነት ይደርሱ ዘንድ በ2015 ስምምነትን አክብረው በተለይም ጉዳት ያለማድረስ የሚለውን መርህ ባገናዘቡ መሆን እንዳለባቸው ያሳሰቡት የብሪታንያው ተወካይ በአፍሪካ ህብረት የሚደረገውን ድርድር ብሪታንያ እንደምትደግፍም ገልጸዋል። የአፍሪካ ህብረት ሊቀመንበር የዲሞክራቲክ ሪፐብሊክ ኮንጎ ተወካይ በበኩላቸው የህዳሴ ግድቡ ጉዳይ በአፍሪካ ህብረት መፍትሄ ይሰጠዋል፣ የጸጥታው ምክር ቤት አስፈላጊ ከሆነም አፍሪካ ህብረትን ሊደግፍ ይችላል ሲሉም ተናግረዋል። ለኢትዮጵያ አንድነትና አብሮነት መስዋዕትነት ለሚከፈለው ከመከላከያ ሠራዊት ጎን እንዲቆሙ በአዲስ አበባ ከተማ የሚኖሩ ባለሀብቶችና የንግዱ ማህበረሰብ አባላት ገለጹ። ምክትል ከንቲባ ወይዘሮ አዳነች አቤቤ ከከተማዋ ባለሀብቶችና የንግዱ ማህበረሰብ አካላት ጋር በሀገሪቱ ወቅታዊ ጉዳይ ዙሪያ ውይይት አካሂዷል። የመከላከያ ሠራዊት ትግራይን ለቆ የወጣው በፖለቲካ ውሳኔ መሆኑን የገለጹት ምክትል ከንቲባ አዳነች አቤቤ የትግራይ ህዝብ ህዝባችን ነው፣ ለዚህም ወደ ልማቱ ለመመለስ በማሰብ የተደረገ ነው ብሏል። ነገር ግን ሰላማዊ ህዝብን በመረበሽ አሸባሪውን የጁንታ ቡድን መደገፍ እንደማይቻል ገልጸዋል። የከተማዋ ነዋሪዎች ከዚህ ቀደም ለሰራዊቱ የሚያደርገውን ድጋፍ አጠናክሮ መቀጠል አለበት ብሏል። ምክትል ከንቲባ ባለሀብቱ የመከላከያ ሰራዊቱን በሚችለው አቅሙ ከመደገፍ ጎን ለጎን ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ በቦንድ ግዢም ሆነ በሌሎች ተግባራት የበኩሉን እገዛ ማድረግ እንዳለበት ወይዘሮ አዳነች አቤቤ ገልጿል። የፌደራል መከላከያ ሰራዊት የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ በበኩላቸው የመከላከያ ሰራዊት መርሁ ከራስ በፊት ለህዝብ ነውና ለህዝባችን ሰላምና ለሀገራችን ዳር ድንበር በጽናት እንሰራለን ብሏል። የውትድርና ስራ በወኔ ብቻ የሚሰራ አይደለም ያሉት ሌተናል ጀነራል ባጫ በትግራይ ያለውን ጁንታ ህዝቡ ከሰራዊቱ ጋር እንዲዋጋ በማድረግ
መንግስቱን በዘር ማጥፋት ወንጀል ለመክሰስ በማሰብ ነው ብሏል። የወያኔ ኩይ ተግባር በጥንቃቄ በመመልከት ህዝቡ ወደ ልቡ እንዲመለስ እድል ለመስጠት በማሰብ ትግራይን ለቀናል ብሏል ጀነራል ባጫ። ሀገር ከሁሉም በላይ ናት ያሉት በውይይቱ የተሳተፉ ባለሀብቶች ሀገር ስትኖር ብቻ ነው በሰላም ወጥተንና ሰርተን መኖር የምንችለው ብሏል። የኢትዮጵያ ህዝብ በሀገሩ ሁሉም ወታደር መሆን አለበት፣ ሁሉም ለሰላማችን ዘም መሆን አለብን፣ ሁሉም ኢትዮጵያዊ በሰላም ሰርቶና አትርፈን የተሻለ ህይወት እንዲኖር መከላኪያው ለኛ ደጀን እንደሆነ ሁሉ እኛም ከመከላኪያ ጎን ልንቆም ይገባል ሲሉ ባለሀብቶቹ አስተያየቶቻቸውን ሰጥቷል። ባለሀብቶቹ ሰራዊቱ በሚፈልገው መንገድ በገንዘብም ሆነ በቁሳቁስ አስፈላጊውን ድጋፍ ለማድረግ ዝግጁ መሆናቸውን መናገራቸውን የአዲስ አበባ ፕሬስ ሴክሬታሪያት ዘገባ ያመለክታል። የተከበራችሁና የተወደዳችሁ ተመልካቾቻችን ከየኛ ቲቪ ለሳቱ ያዝናቸው የተለያዩ ዜናዎችና ጥብቅ መረጃዎችን በዚያው አበቃ። አብራችሁን ስለሆናችሁ ከልብ አመሰግናለሁ።